Hey guys, እንዴት ናችሁ? እኛ ደህና ነን እግዚአብሔር ይመስገን ዛሬ በመጥበሻ ድንች ሰርተናል አብረን እንብላ መልካም ቆይታ So nice Valentin. ጠፍታል አይደለ? ከሜላት ቪዲዮ ላይ ነው ሰራሁት። Okay. ሜሊ ስፓይስ ቲቪ ሊንኩን ከታርቻ አረግላችኋለሁ። አዚፋ ይባላል። በጣም ነው የሚጣፍጠው ቁም ነገር። Nice. ለበርበሬ too much ነው? No, ሰባ? ሰባ? It's alright. This one is bite. ቃሪያ This one. ኒኮ በጣም ነው የሚወደው So nice. እኔ ቃሪያ ከሰላጣ ጋር ካልሆነ እንትን አይለኝም From Morocco this one. ከሞሮኮ የመጣ ቃሪያ ነው ነው Very nice. Wow. አመሰግናለሁ የሚገርማችሁ የሞሮኮ ቃሪያ በጣም ነው የሚያቃጥለው በጣም It's fire. Wow. Woo. That's good for bacteria. Cleaning the inside. Well, the lunch is finished. It's time to take a little work to burn all the fat. See? Vasia Nico, let's go for a walk. ከምሳ በኋላ ሻርችንን ጸጥተናል ወክ እንሄዳለን አሁን በጣም ግን ሳናስበው አየሩ ቅዝቅዝ ብሏል እንደ ዝናብም እያደረገው ነው ዝናብ ከመምጣቱ በፊት ዞር ዞር ብለን ለመምጣት ነው ዞሮ ያ
እና ሰሞኑን በሰላም ያገናኘን አዲስ ቪዲዮ ይዘንላችሁ እንመጣለን ባላችሁበት ሰላም ጤና ፍቅርን እንመኝላችኋለን ሰላም and the fikir we try to make nice video for you see you soon give thumbs up bye bye